አሁን ቀደም ብለን እንዳስተዋወቅ ነው የመላኩ ወልደ ሰንበት የስፖርት መረጃ የሚደመጥ በሰዓት ላይ ደርሰናል። መላኩ ሻምፒዮኖቹ ዛሬ እየተሰባሰቡ ነው ብሎ መረጃ ለሪዞርቱ ቤተሰቦች ልኳል። በቅርቡ የምስራቅ አፍሪካ ከያመት በታች የሴቶች እግር ኳስ ውድድር አሸናፊ የሆኑት የኢትዮጵያ ሴቶች ብሔራዊ ቡድን ተጫዋቾች በአሁኑ ሰዓት እየተሰባሰቡ እንደሚገኙ ታውቋል ይላል መላኩ። የኢትዮጵያ ከያመት በታች ሴቶች ብሔራዊ ቡድን ተጫዋቾች በአሁኑ ሰዓት በካፍ የልቀት ማዕከል እየተሰባሰቡ ይገኛሉ። የሚሰባሰቡትም በቅርቡ ከቦትስዋና ጋር ላለባቸው የዓለም እግር ኳስ ዋንጫ ማጣሪያ ጨዋታ ዝግጅት ለመጀመር ነው። የቡድኑ ዋና አሰልጣኝ ፍሬው ሀብተ ገብርኤል ከትናንት በስቲያ ለ22 ተጫዋቾች ጥሪ አቅርበዋል። ጥሪ የተደረገላቸው የብሔራዊ ቡድን ተጫዋቾችና ቡድን አባላት ከዛሬ ከቀኑ 7 ሰዓት ጀምሮ ለምምድ ወደሚደረግበት የካፍ ልቀት ማዕከል እየተሰባሰቡ ይገኛሉ ያለው መላኩ ወልደ ሰንበት አብዛኞቹ የቡድን አባላትም በለምምድ ማዕከሉ እንደደረሱና እንደተሰባሰቡ ተነግሯል። ብሔራዊ ቡድኑ ከነገ ጀምሮ መደበኛ ልምምዱን እንደሚጀምር ታውቋል። የካበት በታች የሴቶች እግር ኳስ ቡድናችን ዩጋንዳ ላይ የሰራው ተአምር ገድል እጅግ አስደናቂ ነው። ስጦታም ተበርክቶለታል። እንደገና ደግሞ አሁን ከቦትስዋና ጋር ላለበት የዓለም ዋንጫ ማጣሪያ ጨዋታ አንድ ነገር ያሳያል ተብሎ እየተጠበቀ ይገኛል።